بسم الله الرحمن الرحيم بالله سم اجيك بتعم روح بتعم عزاين بهونو السلام عليكم ورحمة الله وبركاته ودها سابعة أنا تكتاتايوج زاري يا ربي أنا قدوشين ببرشا مدري ماسكان أدري على البرنامج زين لاتشو متنال أبراتشون قوي ሂጅራ 5ኛው ዓመት ላይ ሰሃባዎች የአረቢያ ምድር በአንድ ስርወ መንግስት የሚተዳደር ግዛት አድርገውት በአቡበከር አማካኝነት ተቆጣጥረውታል። ሰሃባዎቹ በነብይ ሰለላሁ ዐለይሂ ወሰለም ሞት ያነቡትን ባባይ ነጥፍም ስሜታቸውን ዋጥ አድርገው ዘመቻዎችን እየተሳተፉ ይገኛሉ። በሳዕድ ኢብኑ አቢ ወቃስ የሚመራው ክፍለ ጦር 30 ሺህ የነብይ ሙሪዶችን ይዞ ከኢራቅ መግቢያ ከሚገኘው ሜዳ ላይ ተሰልፏል። ያኔ ኢራቅ በፐርሺያ ስርወ መንግስት ውስጥ የምትገኝ ግዛት ስትሆን የነብይ ሙሪዶችን ለማጋፈጥ 200,000 ሰራዊቶችንና 33 የጦር ዝሆኖችን በጦር መሪያቸው ሩስቱም አማካኝነት አሰልፈዋል። የምድራችን ሁለቱ ተጽኖ ፈጣሪ ስርወ መንግስቶች ሰራዊቶቻቸውን አሰልፈው ውጊያው ሳይጀምሩ ለተወሰኑ ቀናት ማዶ ለማዶ ሲፋጠጡ ከረሙ። መልእክተኞቻችሁን ላኩልንና ንግባባ የሚል መልእክት ከፐርሺያ ጦር አዛዥ ወደ ሰሃባው ሰዓድ ተላከለት። ሰዓድም ከጀግኖቹ መሃል ሪብዒ የተሰኘው ሙሂብ መርጦ ወደ ፐርሺያኑ የጦር ካምፕ ላከው። ሪብዒ መልከ መልካምና የወንድነት ወኔ ከፊቱ የሚነበብ ብርቱ ሙጃሂድ ነበር። ከፈረሱ ጀርባ እየከነፈ ካምፑ ደረሰ። ስፍር ቁጥር የሌላቸው ሰራዊቶች ተሰልፈዋል። በርካታ የጦር መገልገያዎቻቸው ዝግጁ ሆነው በየቦታቸው ተቀምጠዋል። አረቦቹ የማያውቋቸውን የጦር መገልገያዎች በየቦታው ቢመለከቱም ግድ ያልሰጠው ሪብዒ የፈረሱን ልጓም ወደ ተላከበት ለጎመው። የጦር አዛዡ ከሚገኝበት ድንኳን ደረሰ። በአንጸባራቂ መጋረጃዎች የተሽሞነሞነውን ድንኳን በውስጡ ባለጌጥ ትራሶችና ምንጣፎች ተነጥፈውበት አይቶት የማያውቀውን የቤት ውስጥ ጌጣጌጦች ተመለከተ። የነብይ ሙሪድ ዱንያ ምን ገዶት ከአፈር ተቆፍረው ለሚወጡ የማዕድናት ጌጣጌጥ መማረክ ነብይም አላስተማራቸውማ። ሪብዒ ከፈረሱ ጀርባ ከነግርማ ሞገሱ ተሰይሞ የድንኳኑን መግቢያ ዘልቆ ገባ። የጦር አዛዡ የወርቅ ዘውዱን ከራሱ ላይ ደፍቶ በዙፋኑ ላይ ሆኖ በአግራሞት ይመለከተዋል። ሪብዒ የተንኳሰሰች ልብሱን ለብሶ ሰይፉን ከወገቡ ታጥቆ ከድንኳኑ ስር በተነጠፈው ምንጣፍ የተወሰነ ርቀት በፈረሱ ከሄደ በኋላ ፈረሱን ከወርቃማው ትራስ ላይ ሸባ አድርጎ ወደ ዙፋኑ ሄደ። ከዙፋኑ ዙሪያ ከተሰለፉት ጠባቂዎች አንዱ አስቆመውና ትጥቅህን እዚህ ጋር ፍታ አለው። ፍርሃትን መቼ ያውቅና ፈሪ አላሰለጠነውማ። ስማ እኔ ትጥቄን ስታዙ ይልፈታ አይደለም እዚህ የመጣሁት፣ ጠርታችሁኝ መጥቻለሁ። ከነ ትጥቄ መግባት ከከለከላችሁኝ መመለስ እችላለሁ ብሎ መለሰለት። ታውት ይምጣ ከነ ትጥቁ አለ የጦር አዛዡ። ሩስቱም ከዙፋኑ ላይ ተደላድሎ ቁልቁል እየተመለከታቸው። ሪብዒ ከቆመበት ጀምሮ እስከ ዙፋኑ ድረስ የተደረደሩትን የጌጣጌጥ ትራሶችና የንጉሳ ምንጣፎች በአሻዋማ ጫማው የረገጠ ከዙፋኑ ፊት ቆመ። ለምንድን ነው እዚህ ድረስ የመጣችሁት ብሎ ጠየቀው የጦር አዛዡ። የአረቢያ ነገዶች ለልመና እንጂ ለጦር ፐርሺያን ምድር ሲረግጡ ተስተውለው ስለማያውቁ የቅድሞ ታሪኩ ምንም አላሸማቀቀው። ገጠሪነቱ ባጎናጸፈው የወኔ ገጽታ ቀና ብሎ አላህ ልኮን ነው፣ አላህ ፍጥሯንን ከፍጥሯን አምልኮ ነፃ አውጥተን ወደ ፈጣሪ አምልኮ እንድናስገባ፣ ከዱንያ ጥበት ወደ ሰፊው ኢስላም፣ ከሃይማኖቶች አድሎ ወደ ፍትሃዊ ኢስላም እንድናሸጋግር ልኮን ነው። ይህን ይዘን መልእክቱን ለሰው ልጅ በሙሉ እናስተጋባለን። ይህን የተስማማ ተስማምተ ነው ትተን እንመለሳለን። አሻፈረኝ የሚል ካለ ተጋድለ ነው ከጌታው ፊት ይዘነው ለፍርድ እንቆማለን። በመጨረሻም ቃል ከገቡ የማያፈገፍጉ የኑረል ካህናቱ ሙሂቦች በቃል ኪዳናቸው መሰረት ለክፍለ ዘመናትም ዓለምን የገዛውን ስርወ መንግስት በጣት በሚቆጠሩ ቀናት እንደወደመ አውድማ አድርገው ፈጇቸው። ሀገራቸውንም ተቆጣጥረው ከግዛታቸው አካለሉ። የደረሳውን ማንነት ልታውቅ ኡስታዙን ተመልከት እንደሚሉ ሁላ የሰሃባዎችን ማንነት ለማወቅ ውዱ ነብያችንን ሰለላሁ ዐለይሂ ወሰለም መመልከት በቂ ነው። ውድ አድማጮቻችን የዛሬው ፕሮግራም ይሄን ይመስል ነበር። በተመሳሳይ ፕሮግራም እስከምንገናኝ ያ ረህማን ሰላም ከናንተ ጋር ይሁን።